በአዲስ አበባ ከተማ አስተዳደር በአዲስ መልኩ የተቋቋመው የኮሙኒኬሽን ጉዳይ ጽፈት ቤት በአዳማ በወቅታዊ የሀገሪቱ ሁኔታዎች ላይ ባተኮረ የግንዛቤ ማስጨበጫ መድረክ ላይ ከግልና ከመንግስት ብሎም ከማህበራዊ ሚዲያ የተውጣጡ ጋዜጠኞችና አመራሮች ተሳትፏል። የአስተዳደሩ ኮሙኒኬሽን ጉዳይ ጽፈት ቤት አዘጋጀው ይህ የስልጠና መርሃ ግብር ወቅታዊ የሀገሪቱ ሁኔታ በመረዳት ኃላፊነትና ተጠያቂነት ያለው የሚዲያ ሽፋን እንስጥ የሚል ተልዕኮ ያለው ነው። ለሀገረ መንግስቱ ግንባታ የሚዲያ አበርክቶ በግጭት ጊዜ ሊሰራ የሚገባ ዘገባና ተያያዥ መልእክቶች ያዘሉ ጥናታዊ ጽሑፎችም ቀርበዋል። የአዲስ አበባ ዩኒቨርሲቲ ምሁራን ዶክተር አብዲስ አዘራይና ዶክተር ጌታቸው ድንቁ ያቀረቧቸው ጽሑፎች ሀገር በእንዲህ አይነት ውስብስብ ችግር ውስጥ ስትሆን አንድነት ላይ ያተኮረ መልእክት ወሰ ሳይን ነው የሚለውን ጠቅሷል። ዲጋዘተኝነት አንድ ስቴፕ ከማህበረሰቡ ቀደም ብሎ የሚሄድ ነገር ነው። ስለ ኔሽን ከሆነ ቢልድ ምናደርገው እያፈረስ ቢልድ ልታደርግ አትችልም። ተናግረን ማሰብ የለብንም ወገኖች፣ አስበን ነው የምንናገረው። መሆን ያለበት እንደዛ ነው። አሁን ያለው ነገር አፍ ብቻ የተፈጠረ የሚመስል እስከሚመስል ድረስ አስቸጋሪ ነገር ውስጥ ገብተናል። በጣም ችግር እኮ። ስለዚህ አንድ ሰፈር እያፈረስናል ሌላ ቦታ ቢልድ ማድረግ አንችልም። ያለን አንድ ሀገር ነው። ስለዚህ ቢልድ የምናደርግ ከሆነ አክሮስ ቦርድ ነው ቢልድ የምናደርገው። ስለዚህ በደንብ የታሰበ የተቆጠበ ንግግር መሆን መቻል አለበት። በጣም ብዙ ውሸቶች ይፈጠራሉ፣ ሰርኩሌት ያደርጋሉ። እንግዲህ ሲሰፖም የጋራ የሰከነ የምንግባባበት እውነት ላይ የተመሰረተ እየተፈተነ እየተረጋገጠ የሚሄድ ነገር ላይ የተፈተነ ማህበረሰብን መፍጠር እንዴት ያስችለናል? በእንደዚህ አይነት ቶክሲክ በሆነ ኢንቫይሮንመንት ውስጥ ሐሰተኛ መረጃ ከመብራከቱ ጋር ተያይዞ ህዝቡ እውነቱን እየፈለገ መከታተል ይኖርበታል የሚሉንም ጠቅሷል ምሁራኑ። በመንግስትና በግል ማህበራዊ ሚዲያ የተሰማሩ ጋዜጠኞች አሁን ላይ በተለይ ማህበራዊ ሚዲያው ላልተገባ ትርፍ ቅድሚያ በመስጠት ሀገርን ለቀውስ እየዳረገ ስለመሆኑም አንስተዋል። እንደ አንድ ሶሻል ሚዲያ ተጠቃሚና ጸሐፊ ምንድን ነው የሚለው፣ አንዳንድ ሰው ወቅታዊ የሆኑ ጉዳዮችን ስጽፍ ወይም ብሬኪንግ ኒውስ ብሎ ስጽፉ ብዙ ተከታዮችን ያፈራሉ። አጉል ተከታዮች ማለት ነው። ይሄ በጣም ለነሱ ሳቲስፋክሽን ሰጣቸው ይችላል ለጊዜው፣ ወይ ደግሞ ተከታዮችን ሊጨምርላቸው ይችላል። ግን ለሀገሪቱ በጣም ጠንቅ ነው፣ በጣም አደጋ ነው። ስለዚህ ማንም ጻፊ ከዚህ መቆጠብ አለበት ብዬ ገምታለሁ። ማህበራዊ ሚዲያን በአግባቡ በእውነት ከተጠቀምነው ግን ሀገር ለመገንባት ትውልድ ለመቅረጽ እጅግ ጠቃሚ እንደሆነ አምናለሁ። ግን በተለያየ ምክንያት ለምሳሌ በክፍያ ምክንያት፣ በፖለቲካ አመለካከት ምክንያት፣ የሆነ ቡድን በመፍጠር ምክንያት ሰዎች ይህን ነገር ውሸት ላይ አተኩሮ በመስራት ማህበራዊ ሚዲያው ላይ ሰው እምነት እንዲያጣ ሆነ እንጂ ለሀገር ግንባታ ለትውልድ ቀረጻ ብንጠቀምበት ማህበራዊ ሚዲያ ጊዜውን የዋጀ መልካም ነገር ነው። ምክንያቱም ተደራሽነቱ ከፍተኛ ስለሆነ ብዬ አምናለሁ። እውነቱን አፈላልጎ ለህዝብ ማድረስ አገርን የማዳን ተልኩ ውጤታማ ለማድረግ መንግስትን በተደራጀ ሁኔታ መረጃ ሊሰጥ ይገባል የሚሉንም ጠቅሷል። ጋዜጠኞቹም ዛሬ በአሉባልታ ሀገር እየታመሰ ነው ያለው። አሉባልታ ነው በነገራችን ለሀገሪቱን እየመራት ያለው። ይሄ ደግሞ ሚዲያው መጫወት ያለበትን ሚና ባለመጫወቱ ያመጣው ጣጣ ነው ያስባለሁኝ። ሚዲያው ለብቻው የሚሆነው ነገር አይደለም። በመንግስት በኩልም ደግሞ መረጃ የሚሰጥ አካል መኖር አለበት። በውስብስብ ችግር ውስጥና የብልጽግና ጎዳና ላይ የምትገኝ ኢትዮጵያን ለማስቀጠል ሚዲያው የበኩሉን ያበርክት በማለት ነው የበርካታ መገናኛ ብዙሃን ተቋማት መቀመጫ የሆነው የአዲስ አበባ ከተማ አስተዳደር ይህን የውይይት መድረክ ያዘጋጀው።